ይህ ከፎቶግራፈሩ ማስታወሻ የተወሰደ እውነተኛ የወታደሩ ታሪክ ነው። ባንድ ወቅት ጠቅላይ ሚኒስትር አብይ አህመድ አንተ እዚህ ቁጭ ብለህ ባንተ ነፍስ ፈንታ ሌላ ሰው የሚሞትልህ አንተ ማን ስለሆንክ ነው የሚል አይነት መንፈስ ያለው ጥያቄ ጠየቁ። ይህ ጥያቄያቸው ብዙ ጊዜ ልቤን ይነካው ነበር። ነገር ግን ለሥራ ጉዳይ ወደ ግንባር ባመራውበት ወቅት ይህን ለብዙ ጊዜያትና ላይን ያዞረው የነበረውን የጠቅላይ ሚኒስትሩን ጥያቄ አንድ ወታደር በኩራት በተግባርና በትክክለኛው መንገድ መልስ ሰጠኝ። ያቺ በጦፈው ውጊያ መሃል መልኩ በብዙ ነገሮች አለመመቻቸት የተነሳ ከጠይምነት ወደ ግራጫነት የተቀየረው ወታደር በመሃል አዲስ አበባ በድሎትና በምቾት ቆይቼ ለመጣሁት ለሞልቃቃው ለኔ ከራሽኑ በፍቅር የሰጠኝ የጣሳ ምግብ ለጠቅላይ ሚኒስትሩ ጥያቄ ምላሽ ከበቂ በላይ በቂ ነች ይላል ይህ የፎቶግራፈሩ ማስታወሻ። ነገሩ እንዲህ ነው። ባሸባሪው ትህነግ የደረሱ ጉዳቶችን ለማየት ከአዲስ አበባ ተነስተን ጉዟችንን በደብረ ብርሃን መንገድ አደረግን። ወቅቱ ገና ሰሜን ሸዋና ከሚሴ ነጻ ወጥተው ወደ ኮምቦልቻና ወደ ደሴ ወታደሮቻችን እየገሰገሱ ነበር። ስለዚህ በጉዟችን በዋነኝነት ትኩረት ያደረግነው ነጻ በወጡ አካባቢዎች ነበር። በእነዚህ አካባቢዎች ቃላት ሊገልጿቸው የማይችሉ አሳዛኝ ክስተቶች በካሜራችን እየወሰድንና ለማየት የሚዘገንኑ ክስተቶችን እየተመለከትን ወደፊት ገሰገስን። በአንድ ቦታ ስንደርስ በአካባቢው ባሉ ወታደራዊ ኃላፊዎች ማለፍ እንደማንችልና በቅርብ ርቀት የጠላት ኃይል እንዳለ ተነግሮን ቆምን። መኪናችንን ወታደሮች ተሰብስበው ወደ ተቀመጡበት ዛፍ ስር ጠጋ አድርገን አቆምን። እነዚህ ወታደሮች በተከታታይ ለቀናት ያህል ከትህነግ ኃይሎች ጋር ውጊያ አድርገዋል። በአቧራው ጭሰት፣ በፀሐይ ግለት፣ በእንቅልፍ ጦትና ድካም የተነሳ በተፈጥሮ የነበራቸው መልክ ተቀይሮ ወደ ግራጫነት ተለውጧል። እንዲህም ሆነው ለሌላ ዙር ፍልሚያ እየተዘጋጁ ነው። በሌላኛው በኩል የጠላት ኃይል እየተነፈሰ እነርሱ ግን ለእረፍት መቀመጣቸው የተቀመጡበትን ቦታ የእሳት ምጣድ አድርጎባቸዋል። በሁሉም ወታደሮች የገረጣ ፊት ላይ እልህ፣ ቁጭት፣ ከምንም በላይ የኢትዮጵያዊነት መለያ የሆነው የአልደፈርም ባይነት ይነበብባቸዋል። ይህንን ማየቱ እጅጉን ልብ ይነካል። ጠጋ ብለን ማውራት ጀመርን። በፍቅርና በስስት ነው የሚያወሩት። ስለ ሁኔታውና ስለነበረው ጀብዱ አወሩን። እኔ እንደተረዳሁት ለነዚህ ወታደሮች ትልቁ ክብር ትላንት ከጎናቸው እንደነበሩት ኢትዮጵያውያን ጓዶቻቸው በክብር ኢትዮጵያን መሆን ነው። ከዚያ በፊት ግን የግድ ማሳካት ያለባቸው ነገር አለ፤ የኢትዮጵያን ጠላት ወደ ሲኦል መሸኘት። በዚህ መሃል ለጉዞ ብለን መኪና ውስጥ ብርቱካንና ለውዝ ይዘን ነበርና ሮጥ ብዬ አምጥቼ ሰጠዋቸው። በፊታቸው ያየሁት ደስታ ሕፃኗን ልጄን አስታወሰኝ። ማታ ማታ ወደ ቤት ስገባ በእጄ ይዤ የምገባው ፍራፍሬ ተቆርጦ እስኪሰጣት ድረስ በደስታ የምትቁነጠነጠው የምትዘለው ልጄን አስታወሰኝ። እነዚህ ወታደሮች ያ ብርቱካንና ለውዝ ትልቁ የደስታቸው ምንጭ መሆኑን በማየቴ በጣም ተደሰትኩኝ። በዚህ መሃል አንዱ ወታደር የራሱ ራሽን የሆነውን የጣሳ ምግብ አውጥቶ ብላ ብሎ ሰጠኝ። ይህንን ምግብ ተቀብሎ መብላት ለእኔ ከባድ ነው፤ ምክንያቱም የሰጠኝ ያለውን ነው። እንደኔ የተረፈውን ብርቱካን አይደለም የሰጠው። እባክህን ይህንን ተቀብዬ መብላት አልችልም፣ ይቅርብኝ አልኩኝ። እሱም መልሶ በሕይወት ዘመን የማልደርሰውን መልስ ሰጠኝ። ወንድሜ ብወድህ ነው የምሰጥህ አለኝ። እኔም በክብር እጁን ስሜ ተቀበልኩ። ጠቅላይ ሚኒስትር አብይ አህመድ አንተ እዚህ ቁጭ ብለህ በአንተ ነፍስ ፈንታ ሌላ ሰው ነፍሱን የሚሰጠው አንተ ማንክ ስለሆንክ ነው አሉ። ወታደሩ ወንድሜም ብወድህ ነው የምሰጥህ አለኝ። እሱ ስለ እኔና ስለ እናንተ በበረሃ መልኩ እስኪጠፋ ድረስ ከሆነና ነፍሱን ከሰጠ እኛ ለእርሱ የሆኑትን ምን አደረግንላቸው? የዛሬዋ ቀን እንደዚህ የሆነችው እኛና ኢትዮጵያን ስለወደዱ ነፍሳቸውን በሰጡ ወታደሮች የተነሳ እንደሆነ መቼም አንዘንጋ። ታዲያ እኛም ኢትዮጵያን ብወድሽ ነው የምሰጥሽ የምንላት ነገር ሊኖረን ይገባል። እንደ ወታደሩ ስለምንወዳት ኢትዮጵያ ስንል በየትኛው ግንባር እኛስ ተሰልፈናል? ክብር ለወታደሮች።